فرد بيتوش لا هبرت سبوت كلن يعفته لا مستت بمويا سنة مقبار هلا في نتاعون دي وتو يا مدقق فينا يا مكتاتل وسرات تناكرون دمي كتل يا ولاي تازون كفتن يا فرد بيت بريزدنت أتو مردكيوس ديا أستاوكم فتهن بجنزب الناس كن يعلن يالو هبرت سبون الماتش برا بروج لا سبوتشم كدرجي تاعون دي كوتابونا هبرت سبوم لفتا كالات تقوم على مستت دي تبابر بريزدنتو أساس بوالم ورداوش ميتايو يه بجت ترات فرد بيتوش بتزاري چروتا مكاينت كالتا فاقل قلوت اندايسات ومانك وبمهونو كأسفت ساميا كالات كارا لوك انجي تايس رالي تانا كرن دمي قبام تتاك وموال تأغست كفليلا تانا كرا چوزا قبا بيتاليهيم أبرهام يولاي تازون كفتنغا فرد بيت يوردانا يكتا ماستدادر مجمري درجة فرد بيتو چولتش عصر سدستو بجتامت يسرا فس از امجم غمانا يولتش عصر سبات تكدنا يفرد بيتو يسرا جما مرلاي ياتكوره يمككر مدرك تكهي دوال بمككر مدركو يدانوشنا قم لمغن باتنا باندان دانوشلا يميتا يوغد لتوشن بمكرف بولتش عصر سدستو بجتامت يتستوالو تغلغيوشن يماغولالاتونيتا بتيازو بجتامت مستكاكل اندال باتشو تملاكتوال يدينيو أقوم كف إندل متفلقو كونه قم قوم دينيو وقصو بدرس فين بيشاره لهم بيجوي بدرس فين عند سو ك بتأم يهونن سيستم ماك سو بيشانو متو زي بدرس فين كسم يا قرب بس وتفاد مسرة دينيا ليو لينو ريشيل النان ته ماسة موت مالن جن عند متى يك أخاليل دينيو راسون إندفلقو يا رجال ما نمايت يكم سلزي دانيوش إرس برس تقام قمو تغاقسو ياندو دانيا عند دانيا إما درقو هلوم دانيوش سمي عطفال ينانت سم چمير عطفال ينيا بيشار اللو سلزي هلوم دانيوش بميا درقو لگر هلو تقام قمو تتأيقو تفتشو اندهتي سرال إميلو بيتاي مزقبون چمير بيتايو دانيوش چلوت سيسروم هنا وسانة سيصفو عندنا يمزجب يجس قطرة ستم مزجب قطرة عيسافم فرما يلم إيه بتام أستجاري يقبل قلب دان سنسات وين فرما يلم وين قطرة يلم وين كان يلم عندنا دنيا بملو لا يسمع شون ما يمزجب عند ولد سوست مزجب أي تلو دنيا بملو وسانة تبلو تصفر كي مانو يسرعوا دنيا يلم إيه بتعام عندك كفتات يعلن قرنو. بعلى قدرين كما قول الله أنصار هيا أسرس الدس بزو أبي استوتش ودينيا كربان بزو بهايا أسرس سبات اللي الدجما يجبا مهي. በወረዳዎች የሚታየው የበጀት እጥረት ፍርድ ቤቶች ተዘዋዋሪ ችሎት አማካኝነት ቀልጣፋ አገልግሎት እንዳይሰጡ ማነቆ በመሆን ካስፈጻሚ አካላት ጋር ያለውን ቅንጅታዊ ስራ ሊጠናከር እንደሚገባ ተሳታፊዎቹ ጠቁመዋል። በጀት ከሌለ እኮ መስራት አንችልም ተደራሽነት ዜሮ ከሆነ እነዚህ አራቱ እርካታ ተደራሽነት ቅልጥፍና የሚሉ ነገሮችን ዜሮ ያደርጋል ትንሽ በቃ ወደታች ነው ዝቅም ያደርገውና ይሄንን አሁንም የራሳቸውን አስፈጻሚ ሰብስቦ በዞን ምክር ቤት የታወጀውን በጀት ፍርድ ቤት እንዲጠቀም እዚህ ጋር ያለው አስፈጻሚ እነዚያን አስፈጻሚ ተጽኖ ማሳደር አለባቸው የሥራ መስካጃ ችግር አለባቸው ወረዳዎች ስራ መስካጃ በአግባቡ እንዲመደብ ከባለፈው ከወትሮ በጥጅግ በጣም ጠንካራ የሆነ ትግልና ጠንካራ የሆነ ከሚመለከታቸው ለምሳሌ ከዞን ጋር መገናኘት ለብቻው በቃ አይደለም ቢቻል ብቻል ወረዳም ወርዳቸው ከወረዳ አስተዳደሮችም ጋር የመነጋገር ውይይት የማድረግ የዚህ ችግሩን ወርዶ ፍርድ ቤቱ ወርዶ ካልሰራ ተዛዋሪ ስራ የሚቆም ከሆነ ህዝቡ ምን ያህል እንደሚጎዳ የጉዳቱም አይነት የጉዳቱም መጠን ምን ያህል እንደሆነ በማስረዳት ትግል በማድረግ ትግል በማድረግ የዚህ የባጀትን ችግር ለማፍታት ለዚህ ለአዲስ በአዲሱ አመት ለመስራት እናንተም ቆርጣችሁ እንደይቅድ ይህንን ብትይዙ የሚል አስተያየት ነው ያለኝ። የወላይታ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ መርዳኪዎስ ዲያ የፍርድ ዳኞች ለህብረተሰቡ ትክክለኛ ፍትህ ለመስጠት በሞያዊ ስነ ምግባር ኃላፊነታቸውን እንዲወጡ የመደገፍና የመከታተል ስራው ተጠናክሮ እንደሚቀጥል አስታውቀዋል። ፍርድ ቤቱ በሰጠው አገልግሎት ህብረተሰቡ ዘንድ ምን ያህል እርካታ አትርፏል ተደራሽነቱ ምን ያህል ነው ተገማችነቱ ምን ያህል ነው
የሚሉ ነገሮችን አንስተን በእያንዳንዱ ጉዳይ ላይ ያሉ ጉድለቶችን ገምግመናል። ይሄም በሰዓት አለመገኘት፣ በተያዘው ቀጠሮ ስራዎችን አለመፈጸም፣ ህዝቡ የሚረካበትን ፍርድ ከመስጠት አንጻር በዳኞችም በፍርድ ቤት ኃላፊዎችም አጠቃላይ ባሉ ነገሮች የታዩ ጉድለቶች አሉና እነዚህን ጉድለቶች በዚህ በአዲሱ አመት 2017 ላይ በመሙላት እያንዳንዳችን የተጠያቂነትን ስሜት በመላበስ አደራም ጭምር ስለሆነ እነዚህን ጉዳዮች ሳናጓድል ከሞላ ጉድል ለመስራት በሚለው ላይ አጠቃለናል። ፍትን በገንዘብ እናገኛለን ይላሉ ህብረተሰቡን የሚያጭበረብሩ ግለሰቦች ስላሉ ህብረተሰቡ ለፍትህ አካላት ጥቆማ በመስጠት እንዲተባበሩ ፕሬዝዳንቱ መልእክት አስተላልፈዋል። የፍርድ ቤት ዳኞችን ፕሬዝዳንቶችን እኔ ያውቃለሁ አስጨርስላለሁ ብሎ ገንዘብ የሚጠይቁ አካላት አሉ። በይፋ እየሰማን ነው። እነዚህ ሰዎች እነማን እንደሆኑ በመጀመሪያ ጥቆማ እንዲመጣልን። በትምህርት ስርዓቱ ላይ የሚስተዋለውን ችግር ለማከም ፖለቲካዊና ተቋማዊ ብቻ ሳይሆን ማህበራዊ መፍትሄ የሚሻ ስለሆነ ችግሩን ለመፍታት ከስር መሰረቱ መሰራት መቻል አለበት አሉ የወላይታ ሶዶ ከተማ ትምህርት ጽህፈት ቤት ኃላፊ አቶ አበባየው ስምኦን። እንደ ሀገር ብዙ ተስፋ የተጣለበት ትውልድን በተፈለገው ልክ ለመቅረጽ ታላቅ ኃላፊነት ያነገቡት መምህራንና ርዕሰ መምህራንም የችግሩን ምንጭ በመለየት ዘንድሮ የተሻለ ውጤት ለማምጣት ተዘጋጅተናል ብለዋል። ተማሪዎችን በበኩላቸው ነገን የተሻለ ለማድረግ ከጅምሩ ከተጋን አመርቂ ውጤት ከማስመዝገብ የሚያግደን አንዳች ኃይል የለም ሲሉ ተደምጠዋል። ተካልኝ ሰርቤሳ ነው የትንታኔው ባለቤት። የኢትዮጵያ የትምህርት ስርዓት በአዲስ መልክ ከመዋቀሩ በፊት ሊጠገን የማይችል የሚመስል ስብራት ገጥሞታል። ይህ ውድቀት በተማሪዎችና በወላጆች ላይ ከሚያደርሰው ብርቱ ተጽዕኖ ጎን ለጎን ለሀገራዊ ገጽታም ስጋትን እየፈጠረ ይገኛል። የወላይታ ቴሌቪዥንም የትምህርት ስርዓታችን ችግር ምንጩ ምንድነው? ከችግሩ ለመውጣት የሚረዳ የመፍትሄ አቅጣጫስ ምን አለ ሲል በወላይታ ሶዶ ከተማ የሚገኙ አንዳንድ መምህራንና ርዕሰ መምህራንን ጠይቋል። በርግጥ ውጤቱ እንደተጠበቀ አይደለም። እንደኛ ትምህርት ቤት በበቂ ሁኔታ አይደለም እና በዛ በጣም ትንሽ ቅር ይያልን። ግን ያንን የባለፈውን አመት ቁጭት በዘንድሮ አመት እንዳይደገም ለማድረግ የባለፈው የተሰማኝን ባለፈው ያበላሽሁትን ወይም እኔ ማድረግ የሚገባኝ ከራሴ የቀሩ ነገሮችን አይቻለሁ። እነዛ ነገሮችን ዘንድሮ እንዳይደገም ለማድረግ በተቻለ መጠን የራሴ ዝግጅት አድርጌያለሁ። አሁን አምና 8ኛ ክፍል 6ኛ ክፍል ሚኒስተሪ ነበረ። 6ኛ ክፍል ጀማሪ ስለነበሩ እንዴት ማድረግ አለብን በሚለው ቲዩቶሪያል በመስጠት የሚፈልገውን ስራ ተሰርቶ ነው ያለቀው። አሁን ደግሞ ስንመለከት ወደ 2017 ስንገባ ያው ካምሌ 26 ጀምሮ ምስጋባ ላይ ነበረ። መስከረም 6 ላይ ትምህርት ተጀምሯል። በአግባቡ በየትኛው በሁለተኛው በሁለቱም ፈረቃ የሚገቡ ስራዎች እየተሰሩ እስካሁን መተናል ማለት ነው። 50 ብለን 30 ብለን ከመናቀድ የተወሰነ ፐርሰንት ቢያንስ ካምና በተሻለ መጠን እጥፍ እናመጣለን። አምና አቻምና ሁለቱን አመጣ ነው። አምና 3 ነበር። ዘንድሮ እግዚአብሔር ፍቅር ደግሞ 6 መጣ። አጠቃላይ ተማሪዎች የተጠጋጋ ውጤት ነው ያመጡት። አሁንም ለኛም ሌላ እቅድ የሚፈጥሩ ነገሮች ስላሉ በዛው ልክ ባለፈው ልክ ሳይሆን ዘንድሮ ደግሞ ተለውጠን ተቀይረን ውጤትን ቦን የምናስመዘግበትና የተሻለ ውጤት የምናመጣበት አመት ይሆናል የሚል ሐሳብ ማለኝ። ነጋቸውን የተሻለ ለማድረግ ከጅምሩ እየተጉ የሚገኙ ተማሪዎች በበኩላቸው በትምርታችን ላይ ጠንክረን ከሰራን የተሻለ ነገር እናመጣለን ብለው እየታተሩ ቢገኝም የተሻለ ውጤት ለማስመዝገብ መንግስት የመማሪያ ቁሳቁሶችን ሊያሟላልን ይገባል ሲሉ ተናግረዋል። አሁን በአገር አቀፍ ደረጃ ተማሪዎች ዝቅተኛ ውጤት እያመጡ ነው። በዝቅተኛ ውጤት ቀውስ ምክንያት እኛ ተማሪዎች ከስር በስር በደንብ ማጥናትና በማንበብ መጎበዝ አለብን። በተጨማሪ ደግሞ መንግስትም መጽሐፉን ቢያሟላልንና ጠንክረን መማር እንችላለን ማለት ፈልጋለሁ። የተማሪ ማንጠባጠብና በሙሉ ወደ ትምህርቱ ዓለም አልገባንም። ሁሉንም ትምህርት እንማራለን እና የአስተማሪ ጉድለት ምናምን የለውም እና ሁሉንም እንማር ላይብረሪ ተዘጋጅቶልናል። ሁሌም መተን እያጠናን ነው እየተማርን ነው እና መጽሐፎች ጉድለት ምናምን ስላለ እንዲስተካከልልን በአክብሮት እንጠይቃለን።
ስድስት አመና ካለፈ ዘንድሮ ደግሞ 20 30 ተማሪ እንዲያልፍ እንደዛ ነው እኛ ምን ፈልገው ማለት ሁላችንም ምን ፈልገው ቀጣዩ ተማሪዎች ምርጥ ውጤት እንዲያመጡ ነው አይደል ስለዚህ እንደዛ ምን ፈልግ ከሆነ ደግሞ በጊዜ በሰጣቸውና በመጻፉን ወስደው አንብበው ከዛው ያው ከመምር ብቻ ሳይሆን ከራሳቸውም አንብበው ስለምረዱ መጻፍ ቢኖርን አሁን በሰጠን በዚህ ሰዓት ጥሩ ነው ብዬ አስባለሁ በትምርት ስርዓቱ ላይ የሚስተዋለውን ችግር ለማከም ፖለቲካዊና ተቋማዊ ብቻ ሳይሆን ማህበራዊ መፍትሄ የሚፈልግ ነው የሚሉት የወላይታ ሶዶ ከተማ የትምርት ጽፈት ቤት ኃላፊ አቶ አበባዮስ ስምኦን በበኩላቸው በትውልድ ግንባታ ውስጥ ሰፊ አስተዋጽኦ ያላቸውን ማህበራዊ ተቋማት ጠንካራ ድጋፍ የሚሻ የቤተሰብ ንቁ ተሳትፎና የትውልዱን የዕውቀት መሻት መነቃቃት የሚጠይቅ በመሆኑ ከስር መሰረቱ መሰራት መቻል አለበት ብለዋል በኔ እምነት ሁነቱን በነነጋገር የትምርት ስራን በአግባቡ የትምርት አመራር ለመመረና ለተማሪዎች ምቹ ሁኔታ እየፈጠረ ከሄደ ከወላጅ ጋር ያለው ትስስር ጤናማና ደሞ ህብረሰቡን ያሳተፈ የሚሄድ ከሆነ ውጤት ይመጣልና በዚህ ላይ እጅግ በጣም ትልቅ ስራ ይፈልጋል በክቡር ርዕሰ መስተዳደራችን ሐሳብ አመንጭነት አንድ መጻፍ ለአንድ ተማሪ በሚል የተጀመሩ ነገሮች አሉ ስለዚህ እንደዚህ አይነት ኢኒሼቲቭ በየጊዜው በመንግስት ደረጃም ያሉ ነገሮችን እየሰራ ማብረሰቡን እንደገና ደግሞ መንግስታዊ ያሉ ድርጅቶችንም ጭምር እያስተባበረን ለትምርት ቁሳቁስ ስፔሻሊ ከመጻፍ ጋር ተያይዞ ሰፋ ያሉ እጥረቶች አሉ ካሪኩለም ጋር ተያይዞ ያለው ነገር ስለዚህ ይሄንን ተግዳሮትን በሚገባ ለመቀልበስ ይቻል ዘንድ ወይ ችግሩ ከነ ችግሩም ጭምር ያሉ ነገሮችን ውጤታማ ከመሆን አንጻር ሰፊ ስራ ከኛም ከሌላውም ባለርሻ ካል ይተበቃል ትምህርት ለአንድ ሀገር ሁለንተናዊ እድገት ዋነኛ አቅም በመሆኑ ዘመኑን በእውቀት የሚዋጅ ትውልድ ለመፍጠር ሁሉም አካላት በትኩረት ሊሰሩ ይገባል